እግዚአብሔር የተባረከ ይሁን። ዛሬ ደግሞ እግዚአብሔር አምላክ ቃልን ስለሰጠኝ እግዚአብሔር አመሰግናለሁ። መልእክት ስላለኝ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ይሄን መልእክት ለነፍሴም ሰብካታለሁ፣ ዛሬም ሰብካታለሁ። ይኸውላችሁ ዳዊት መጀመሪያ የሚሰብከው ለራሱ ነፍስ ነበር። እግዚአብሔር ያለውን ነገር ለሰዎች ከመናገሩ በፊት ለራሱ ነፍስ ነው የሚነገረው። ስለዚህ ነፍሴ ሆይ አታስጨንቅኝ፣ አታውቂኝ፣ የፊቴ መድኃኒት ተስፋ አድርግ ዘንድ በእግዚአብሔር ታመኚ፣ እሱ ምኞትሽን ከበረከቱ ያጠግባል፣ ደዌሽን ይፈውሳል፣ ኃጢአትሽን ይቅር ይላል እያለ ለሰው አይደለም መጀመሪያ የተናገረው ለራሱ ነፍስ ነው። ነፍሳችንን ስንሰብክ በነፍሳችን ላይ የእግዚአብሔር ቃል ይሰራል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ራሴንም እናንተንም የእግዚአብሔር መንፈስ ይሰብከናል። አሜን። ክብር ለኢየሱስ ይሁን። የትምህርት ርዕስ ዛሬ ማካፈላችሁ የአምላክን እውቀት ማወቅ፣ የአምላክን እውቀት ማወቅ። እግዚአብሔርን ስለማወቅ ነው የምንማረው። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ቃል ውስጥ እንግዲህ ብርሃን ያመጣልናል። የእግዚአብሔር ቃል ብርሃን ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ምሳሌ ምዕራፍ 2 ቁጥር 3ን ፋሲሌ ያነብልኛል፣ በማንበብ ይተባበረኛል። እሱን ሀሳብ መነሻ በማድረግ የዛሬው ትምህርት እንጀምራለን። ምሳሌ 2 3 ረቂቅ እውቀትን ብትጠራት ለማስተዋልም ድምፅን ብታነሳ እርሷንም እንደ ብር ብትፈላልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክንም እውቀት ታገኛለህ። አሜን። ትቀጥለዋለህ እዚህ ጋር በል። የእግዚአብሔር ቃል በዚህ ክፍል ላይ ምንድን ነው የሚለው? ረቂቅ እውቀትን ብትፈልጋት እሷንም ደግሞ ለመጥራት ድምፅህን ብታነሳ፣ እንግሊዘኛው ላይ ብትጮህ ይላል። እሷን ከመፈለገ የተነሳ ብትጮህ፣ ብር እንደምትፈልግ የተቀበረ ገንዘብ እንደምትሻ፣ እውቀትን ደግሞ እንደዛው ብትፈልግ፣ አንደኛ እግዚአብሔርን መፍራት ታውቃለህ፣ ሁለተኛ ደግሞ የአምላክህን እውቀት ታውቃለህ። እግዚአብሔር ማን እንደሆነ፣ የፈጠረህ ማን እንደሆነ፣ የሰራህ ማን እንደሆነ፣ እግዚአብሔር አምላክ ማን እንደሆነ የምታውቅበትን እውቀት ታገኛለህ። ምን ብትል? ረቂቅ እውቀትን ብትፈልጋት እሷንም ደግሞ ለማግኘት ድምፅን አንስተህ ብትጮህ ብትፈልግ፣ ከልብ የእግዚአብሔርን እውቀት ብትጠማ፣ ብር እንደምትፈልግ የተቀበረ ገንዘብን እንደምትሻ የእግዚአብሔርን እውቀት ብትፈልግ፣ ያን ጊዜ እግዚአብሔርን መፍራት ትጀምራለህ። ያን ጊዜ የአምላክህን እውቀት ምን ታደርጋለህ? ታገኛለህ ይላል። በዚህ ክፍል ላይ ኮምፔር እያደረገ የሚናገረው ሰው ብርን እንደሚፈልግ እዚህ ጋር የተቀበረ መዝገብ አለ ቢባል ያንን ለማግኘት ጉልበቱን፣ ኃይሉን ቆፍሮ ያን ነገር ለማውጣት እንደሚደክም፣ የእግዚአብሔርን ነገር ደግሞ እንደዚህ ብትፈልግ እንደዚህ ብትጠማ በአንተ ህይወት ውስጥ የሚመጣ ነገር አለ ይላል። ይሄን ነገር እያሰብኩ ብዙ ነገሮችን አስብ ነበር። በዚህ ምድር ላይ ሰዎች ጥቅም ላሉት ነገር፣ ጥቅም ይሰጠኛል ላሉት ነገር ጊዜያቸውን ይሰጣሉ፣ ጉልበታቸውን ይሰጣሉ። ሁላችንም የምንጠቀምበት ነገር ነው ብለን ካመንን ሰው በተፈጥሮ ለሚጠቀምበት ነገር የትኛውንም ነገር ያደርጋል። እዚህ ቦታ ላይ ሁላችንም ሰራተኞች ነን፣ እንሰራለን። እዚህ ሀገር ስንመጣ ስራችንን ስንሰራ ሌሊት ይሁን ቀን ይሁን ብርድ ይሁን ሙቀት ይሁን ይድከመን ምንም ነገር ቢሆን ያንን ስራ ለመስራት የምንሄደው ለምንድን ይመስላችኋል? ምን ስለምናገኝ? ገንዘብ ስለምናገኝ፣ ጥቅም ስለምናገኝ። ስለዚህ ሁላችንም እዚህ ቦታ ላይ የምንደክመው ጊዜያችንን፣ ታይማችንን የምንሰጠው ብርድ ቢሆን ዝናብ ቢዘንብ ቢል ማንም ሰው ከስራ አይቀርም፣ ቢደክመውም አይቀርም። ለምን? ከዛ ነገር ውስጥ የሚያገኘውን ጥቅም ስለለ። ስለዚህ ሰው ጥቅም አገኝበታለሁ ላለው ነገር ምንም ነገር ቢሆን ጊዜውን ይሰጣል፣ ጉልበቱን ይሰጣል፣ ያለውን ነገር ነው ሳክሪፋይ ያደርጋል። ለምን? ከዛ ውስጥ የሚያገኘው ጥቅም ስላለ። ስለዚህ የትኛውንም ነገር ስንፈልግ በዚህ ምድር ላይ ያ የምንፈልገው ነገር የሚያመጣልን ነገር እንዳለ ካወቅን ለዛ ነገር ዋጋ እንከፍላለን። በዚህ ክፍል ላይ የምንመለከተው ነገር ብር እንደዛ እንደምትፈልገው፣ ገንዘብ እንደምትፈልግ፣ ጊዜ እንደሰጠ፣ ጉልበት እንደሰጠ የእግዚአብሔርን ነገር ደግሞ የአምላክን እውቀት ብትፈልግ፣ እግዚአብሔርን ብትፈልግ። ለምን? አንድ ነገር ይንሳ
እግዚአብሔር መፈለግ ያነሰብን ለምንድን ነው ስል ጥቅሙ ስላልገባን ነው። ያን ነገር ፈልጎ ለገንዘብ እንዴት ጥቅም እንዳለው እንዳወቀን እግዚአብሔርን ፈልጎ እግዚአብሔር ሲገኝ በህይወቴ ላይ ምን አይነት ነገር እንደሚያመጣ ጥቅሙን አላየሁትም። ስለዚህ ያን ነገር ለመፈለግ ብዙ ነገራችን የምንሰጠው ይበልጥብናል ያለው ነገር ነው። አንዳንድ ጊዜ ነገር ያሰብኩኝ እግዚአብሔር ይበልጥብናል ብለን በአንደበታችን እናገር እንቻለን። እንደውም የሊሊያ አንድ መዝሙር አለ፣ ትበልጥብኛለህ ከምንም ከማንም ሁሉ ነገር ያልፋል አንተ ግን ምን አትልም አታልፍም ብለን እንዘምራለን። በእርግጥ ያን መዝሙር ስዘምር እግዚአብሔር ይበልጥብኛል ነው። አሁን ከምለው ነገር እግዚአብሔር በልጦብኝ ነው ወይ? ቀድሚያ መሰጠው ለእግዚአብሔር ነገር ነው ወይ? ከስራዬ ከካምፓኒዬ ከማገኘው ነገር እግዚአብሔር ይበልጥብኛል ወይ? ያን መዝሙር ስዘምር ቃሉን ነው ወይስ እግዚአብሔር ይመለከተው ኑሮዬ ይዘምረዋል? በተግባር እግዚአብሔር ሳይኝ ወነትም ከሌ ይበልጭበታል። ለስራው የሚሰጠው ነገር አለ፣ ለኔም ደግሞ የሚሰጠው ነገር በጣም የከበረ ነው ብሎ እግዚአብሔር የሚያሸተው የምንዘምረውን የዝማሬውን ቃል ሳይሆን የህይወታችንን ሽታ ነው። ስለዚህ እግዚአብሔር ትበልጥብኛለህ ስል ሪል በልጦብኛል። እውቀትን ብትፈልግ ይሄን ነገር ሳስብ ወገኖች አንድ ነገር ልንገራችሁ። እውቀት እዚህ ጋር የእግዚአብሔር ቃል በጣም ስለ እውቀት ብዙ ነገር ይናገራል። የአምላክን እውቀት ማወቅ እግዚአብሔር እንድናውቀው ለምን ይፈልጋል? በብዙ ቦታ ላይ እወቁኝ ይላል። ከህዝቤ ጋር ክርክር አለ። በምድር ላይ እኔ ማወቅ እግዚአብሔር ማወቅ ጠፍቷል ይላቸዋል። እግዚአብሔር ብናውቀው በእኛ ላይ የሚመጣውን ነገር ስለሚያውቅ እግዚአብሔር እንድናውቀው ይናገራል። ለምን? እውቀት ወገኖች ብዙ ነገር ይቀይራል። በምድር ያለን እውቀት ስትመለከቱ በመጽሐፍ ዳንኤል ምዕራፍ 12 ቁጥር 4 ላይ ስለ እውቀት ሲናገር በመጨረሻው ዘመን መጽሐፉን አትም ማህተሙንም ዝጋ ይልና ሰዎች ይመረምራሉ ይላል። ከዛ ደግሞ በምድር ላይ እውቀት ይበዛል ይላል። ይህን ስታስቡ እንደዚህ ዘመን እውቀት የበዛበት ዘመን የለም። የሰው ልጅ እውቀት በሚገርም ሁኔታ ለአእምሮ መያዝ እስከሚያቅተን ድረስ እውቀት እየፈጠነ ነው ያለው። የዛሬ 40 ዓመት የነበረን የህይወት ዘይቤን ብትመለከቱ አሁን ካለው ህይወት አኗኗር ጋር በጣም እንደተቀየረ አንድ ነገር ላሳያችሁ። አንድ ዶክመንተሪ አንድ ጊዜ ስመለከት አንድ ጥቁር አሜሪካዊ እስር ቤት 40 ዓመት ታስሮ ሰው ገድሎ ሲወጣ አንድ ነገር ሲናገር ሰማሁት። ሲመጣ 40 ዓመት የነበረው የሰው አኗኗር ኮምፕሊት ተቀየረ። ሲወጣ ከሰው ጋር መግባባት አቃተው። እንደገና ለሱ ካውንስለር ተቀጥሮ ከኛ ጋር አብሬት እንዲያደርግና አሁን ዘመን ላይ ካለን ሰዎች ጋር ለምን በዛ ጊዜ አስቡት 20 ዓመት ስልክ የለም። አሁን እውቀት ጨምሮ ሁሉ ነገር ባንኩ ስልካችን ውስጥ ነው ያለው። ፖስታ ቤት መሄድ አያስፈልግም፣ ፖስታው እዚህ ነው፣ ቢል የሚከፈለው እጃችሁ ላይ ነው። ሬዲዮ ማያስፈልገው ሬዲዮ አፕሊኬሽን ነው፣ ሬዲዮ እዚህ ላይ ይሰማል። ኢሜል ኮምፒውተር መክፈት የለባችሁም፣ ኢሜል እዚህ ላይ ነው ያለው። እውቀት በሚያስደንቅ ሁኔታ ሁሉ ነገር ጨምሯል። ዓለም ሩቅ አይደለም። አው ዓለም በደቂቃ በቫይበር በምን ሰው በደቂቃ ውስጥ ሰው ይገናኛል። ደብዳቤ መጻጻፍ የለም፣ ታይፕ የለም፣ አሁን ኢሜል የለም፣ ሁሉ ነገር እጄ ላይ ነው ያለው። ለዚህ ነው አንዳንዴ ስልካችንን ሳንይዘው ወይ ብራው በጣም ደነግጣለሁ። እታቸው ስፔሻሊ ወንዶች ስናጣው በጣም ነው የምደነግጠው። ለምን ብትሉ አሁን ስራችን የሚያለው ስልካችን ላይ ነው፣ ሁሉ ነገራችን ያለው ስልካችን ላይ ነው። እውቀት ብዙ ነገር ቀይሯል። እውቀት ወገኖች አሁን ድሮ ፖስታ ቤት ሄዶ ቢል መክፈል አሁን እንደመጣን ድሮ ፖስታ ቤት ተሰልፈን ቢል ከፍለን ምናምን ነው። አሁን ግን ካለው እውቀት ጋር አብዴት ስናደርግ ፖስታ ቤት አንሄድም፣ ጊዜያችንን ሴቭ እናደርጋለን፣ ቢላችንን በስልካችን እንከፍላለን። አዎ የዓለም እውቀት ድካምን ቀንሷል፣ ጊዜን ሴቭ አድርጓል፣ የሰው ኑሯችን ተቀይሯል። እንዳልኳችሁ ድሮ የነበሩ ሰዎች አሁን ቢመጡ የሚገርም ነው። ኑሮ የሰው ልጅ አኗኗሩ ተቀይሯል። እውቀት በዘመን ላይ ያለውን የሰው አኗኗር እንኳን ምን ብሎታል? ቀይሮታል። ሰው አካባቢውን ማወቅ ችሏል። ሰው ዓለምን በአንድ ጊዜ ማወቅ ችሏል። ሰው ብዙ ነገርን በድካም አይሰራም። ለምን? ሁሉ ነገር ቅርብ ሆኖ። ከትናንት ወዲያ ኦፊሰር ከጄ ነበር ያን ትምህርት እንትን ፕሪንት ለማድረግ ማለት ነው። እና እዛ ቦታ ላይ ሲል አንድ ነገር በጣም ገረመኝ። ከስልኬ ላይ የተላከውን ኢሜል መስፍን የላከልኝን የአማርኛ ኢሜል ፕሪንት ላደርግ ነው ያልኩት። ከዛ ልክ ሲሄድ ሰው ልጠይቅ ስል እዛ ጋር ማሽን ራሱ አለ። ማሽኑ ጋር ሲሄድ ሁሉ ነገር ይነግረኛል። በኢሜል ይዤ የመጣሁት ነገር ካለ፣ በዩኤስቢ ይዤ የመጣሁት ነገር ካለ፣ በድሮፕቦክስ የትኛው ነው የምትፈልገው? ከዛ በኋላ ያን ብዬ ስል ካርድ አውጣ፣ ካርድ እዛው
ኦፊሰር ካርድ ዘውታ ላይ አውጣ። ከዛ በኋላ ደግሞ ካርዱን ለመጠቀም እዛው ደግሞ የባንክ ኤፖስ ማሽን አለ። እዛ ጋር ደግሞ ዲፖዚት አድርገበት 10 ብር እና 50 ብር ነው የምትፈልገው ዲፖዚት አድርገበት። ከዛ በኋላ እሱን አስገባውት። እሱን አስገባ ኢሜል ሚያ ላይ ማሽኑ ኢሜል አረኩለት። ከሰው ጋር ተነጋገርኩ በጣም ሲገርም ነበር። ከዛ ኢሜል ካረኩለት በኋላ እሱ ደግሞ ማሽኑ ደግሞ ኢሜል አረገልኝ። ምን ኮድ ላከልኝ? ይሄንን ኮድ አስገባልኝ። ኮዱን አስገባው። ኮዱን ሳስገባ አሁን ማቴሪያልን ፕሪንት ማድረግ ይችላል። ከዛ ምን ይመጣ ፕሪንት ሚያ ላይ ፕሪንት እንደካው። ከዛ በኋላ ያ ሁሉ ነገር ጨርሼ ወጣ። ማንንም ሰው ሳላገኝ ሳልሰለፍ ምዛል ያለም ወቀት ገረመኝ። ዲስ ማሽ ነገሮች ተለው ከሰው ጋር መነጋገር አስፈልግም። ከዛ በዛ ጋር መሰለፍ አላስፈልገኝም። ከማሽኑ ጋር ተነጋግሬ ወጣ። ኤቭሪቲንግ ተቀይሯል በሚገርም ሁኔታ። ታክሲው መንገድ ላይ አጠብቁም። ተጣራላችሁ በር ይመጣል። ሃይ ብሏችሁ ይባል ሳናግራችሁ ባይብሏችሁ ይወርዳል። ካሽ መቀባበል የለም ትሄዳላችሁ። አሁን ደግሞ አሜሪካን ውስጥ ጎግል ያወጣለ ድራይቨርለስ ታክሲ ድራይቨር የለበት ይመጣል ቤታችሁ። ራስ ተጣራችኋል ተገባላችሁ። እምታወሩት ከመኪናው ጋር ነው። እንደውም ለሙከራ ወጥቶ ሰዎች ደብድበው ታክሲ ሹፌሩ ሰባብሮ ተመለሰ ተባለ። ደብድበውት ማለት ነው። የሰው ልጅ እውቀት ከአይምሮ በላይ ሆኗል። እውቀት ጨምሯል። መጽሐፍ ይላል በመጨረሻው ዘመን ሰዎች ይመረምራሉ እውቀትም ይበዛል ይላል። እንዳለው የሰው ልጅ እውቀት ጨምሯል። ስለዚህኛም እዚህ ምድር መጣን we have to update ከዚህ እውቀት ጋር ያለዚያ ብዙ ነገራችን ይጓተታል። ያን እውቀት ካላገኘ ከዛው እውቀት ጋር ካልሄድን የምድር እውቀት የሰውን ህይወት ለውጧል። የዕለት ተዕለት ኑሯችን በዚህ እውቀት ተቀየረ። ድካምን ቀንሷል። ጊዜን ቆጥቧል። ሰዎችን ባጭሩ አገናኝቷል። የምድር እውቀት እዚህ ምድር የሚያኖረው እውቀት። ስለዚህ ሳስብ እውቀት ህይወትን ይቀይራል። በጣም የሚገርመው ግን በዚህ ዘመን እውቀት በስቶ የሰው ልጅ ደስተኛ ሆኗል ወይ? ውስጡ ያለው ሰላም ተለግብጧል ወይ ስትሉ ራሳቸው ምን ያላሉ? good old days ማለት ነው። በአሁኑ ዘመን ካለነው ሰዎች ይልቅ ድሮ የነበሩ ሰዎች ደስተኛ ናቸውና good old days መባል ተጀምሯል። በድሮ ጊዜ እንደውም ፍቅሩ ይሻል ነበር፣ ደስታም ነበር፣ ጥንካሬ ነበር፣ ሰውም እንዲህ ነበር። ይሄ እውቀት የበዛለት ምድራዊ እውቀት የበዛለት ዘመን ላይ ያለው ሰውዬ ውጪው ነገር ቢሻሻልም ኑሮ ቢቀልለትም ነገር ግን ውስጡ ሰላም የለም። ውስጡ ደስተኛ አይደለም። የሰጠው ነገር ውጪ ያለው ነገር አሻሽሎለታል። በጣም መልካም ነው። ነገር ግን በዚህ ዘመን ያለው ራስን ማጥፋት ዲፕሬሽን ጭንቀት አመጻ ክፋት መገዳደል ድሮ ተሰምቶ የማይታወቅ ነገር ዘመኑ ላይ ሰው ላይ ይገለጣል። ይሄ እውቀት ያላቸው ሰዎች በውስጣቸው ያ ነገር እንደሌለ ሲናገሩ ሰማላችሁ። እዚህ ጋር የምንመለከተው ይሄን እውቀት የምነግራችሁ ለምን እንደሆነ የእግዚአብሔር እውቀት እግዚአብሔርን ማወቅ ሰው ለዚህ ለምድራዊ ነገር ተክቶ ይሄን ንቀስ ያገኝ በህይወቱ ላይ ያመጣው ነገር አለ። ነገር ግን በነፍሱ ላይ በመንፈሱ ላይ በውስጠኛው ማንነቱ ላይ በየቀኑ በሚታገለው ኃጢአት ላይ ይሄው ቀጥ ድል አልሰጠው። ቤተሰቡን አላሻሻለለትም። ትውልድን ወልዶ እንደሚፈልገው ያድግም እየፈራ ነው ልጆቼ እንደዚህ ሆናሉ። ከዛ በኋላ ይገባል ብር አለው ውቀት አለው ምን አለው ግን ጥሩ ፋሚሊ መምራት አልቻለም። ልጆቹን የሚያሳድግበት ልጆቼ እንዲሆኑ ብለው ብለው የሚመካበት የሚያርፍበት ነገር የለው። እውቀት ግን አለ። በቀደም ብዙዎቻችሁ አይታችሁናል ትራምፕ የሚባለው የአሜሪካ ፕሬዝዳንት አንድ ነገር ተናገረ። በጣም ነገረመኝ። ፖለቲካው ምንም አያገባኝም ግን ያለው አንድ ነገር እውነተኛ ነገር ስለ ሰክሰስ የተናገረው ሰምታችሁ? ብዙ ሚሊዮነሮችን አቃለሁ አለ። ብዙ ሀብታሞችን አቃለሁ ከብዙዎቹ ጋር ተገናኝቻለሁ አለ። ሰክሰስ የሚባለው ነገር እዚህ ምድር ላይ ባለው ነገር እንደማይገኝ እንደዛ ነገር ያገኙ ሰዎች ሁሉ ላይፋቸውን ስመለከት ከእግዚአብሔር ነገር መንፈሳዊ ነገር የላቸው ግን እውቀት ብቻ ያላቸው ብር ብላቸው ሰዎች ህይወታቸው ምንድን ነው አለ? ሚዝራብል ነው አለ። ጥቂት ሰዎችን ደግሞ አቃለሁ አለ መንፈሳዊ ነገር የሚያውቁ
ራሳቸውን በእምነት በመንፈሳዊ ነገር የሚመሩ ሰዎች እነዛ ደግሞ ጥሩ ቤተሰብ አላቸው ማለት ልጆቻቸውን በተረጋጋ ያሳድጋሉ። ለኔ ሰክሰስ እነዚህ ሰዎች ናቸው ማለት ሰክሰስ ማለት በህይወታችን ውስጥ እነዛን ነገሮች ሁሉ አግኝቶ ባዶ መሆን እነዛ ነገሮች ሁሉ ኖረው እግዚአብሔር ባይኖረው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢል ምን ይጠቅማል? ስለዚህ ክፍል ጋር ምን አለ? እውቀትን ብትፈልግ እውቀት እንደምትፈልግ በር እንደምትፈልግ የምድር ነገር እንደምትፈልግ እግዚአብሔርን ብትፈልገው ተመርከቱ። አንድ ሰው ተነስቶ እስቲ ከዚህ በኋላ እግዚአብሔርን እፈልጋለሁ ብሎ መፈለግ ቢጀምር እግዚአብሔርን በጸሎት ቢፈልገው እግዚአብሔርን ቃሉን በመማር ቢፈልግ እግዚአብሔርን ሲወጣ ቢፈልገው ሲገባ ቢፈልገው በዚህ ሰው ላይ የሚመጣው ነገር እዚህ ክፍል ላይ እናገራለን። ፋሲሊቲ አነብልኛል። እግዚአብሔር ጥበብን ይሰጣልና ከአፉ ሙቀትና ማስተዋል ይወጣል። እርሱ ለቀኖች ደህነታቸው ደህነትን ያከማቻል። ያለ ነውር ለሚሄዱትም ጋሻ ነው። የፍርድን ጎዳና ይጠብቃል። የቅዱሳኑንም መንገድ ያጸናል። የዚያን ጊዜ ጽድቅንና ፍርድን ቅንነትንና መልካም መንገድን ሁሉ ታስተውላለህ። ጥበብ ወደ ልብ ትገባለችና እውቀትም ነፍስህን ደስ ታሰኛለችና። ክብር ለኢየሱስ ይሁን። ተመልከቱ ያምላክን እውቀት ስታውቅ ይሄ እውቀት ሲመጣብህ አንደኛ እግዚአብሔር መፍራት ትጀምራለህ። ከዛ በኋላ ምን አለ? ያምላክን ጥበብ ደግሞ የእግዚአብሔር አንደበት ይከፈትና ምን ያረጋል አለ? እግዚአብሔር ጥበብና ማስተዋልን ይለቅልሃል። እግዚአብሔርን ስትፈልገው ያ ጥበብ ይመጣል። ያ የምትቀበለው ጥበብ ህይወትህ በጥበብ በእግዚአብሔር ጥበብ በሰማይ ጥበብ የተሞላ ይሆናል። ስለዚህ ስትናገር ከአፌ የሚወጣው ነገር የሰዎችን ህይወት የሚቀይር በኑሮ አቅጣጫ ውስጥ ምን ማድረግ እንዳለብህ መለኮታ የሆነ ምሪት የሚሰጥ ጥበብ እግዚአብሔራዊ የሆነ ነገር ከአንተ ይወጣል። ለዚህ ነው ሐዋርያ ሥራ ምዕራፍ 4 ላይ እነዛ ሰዎች ሁሉ ኢየሱስ ክርስቶስን ለማወቅ የሱን ነገር ለመቀበል ብዙዎቹ ቀራጭ የነበረው ምን የነበረው ያለውን ነገር ሰክሪፋይ አደረገ ሰዋና ክርስቶስን ተከተለ። ለምን? አንድ ነገር ገባቸው፣ ጥቅም ገባቸው። ከኢየሱስ ጋር ብንሆን እሱን ብንከተለው ከሱ ጋር ብንውል ከሱ ጋር ብንወጣ ከሱ ጋር ብናገባ የምናገኘው ነገር አለ አሉ። ስለዚህ ተከተሉት። በሚያስተምርበት ቦታ ሁሉ ላይ ሄዱ፣ ተቀምጠው ተማሩ፣ ሰሙት። ምን አሉት? መጨረሻ ላይ የሚገርማችሁ ያ ከሱ ጋር የነበራቸው ነገር በህይወታቸው ውስጥ እሱን ሲፈልጉት እውቀቱን ሲፈልጉ እግዚአብሔርን ሲፈልጉ ተነሱና የመናገር ጀምሩ ለተሰበሰበ ሰው። ከዛ ሰው ሁሉ ተገደነቀ። ምን አለ? እነዚህ ሰዎች መጽሐፍትን አያውቁም፣ ማይሞች ናቸው፣ አልተማሩ። ይህንን ጥበብ ከየት አመጡት? ትምህርት ቤት ተገብቶ የሚገኝ ጥበብ አይደለም። እነዚህ ሰዎች ትምህርት ቤት አልገቡም። ይሄ የሚናገሩት ህይወትን የሚለውጥ ነገር፣ ለነፍስ ደስታ የሚሰጥ ነገር፣ በህይወት ውስጥ የህይወትን ስርዓት የሚያሳይ ነገር፣ ቤትን እንዴት አድርጎ ሰው ሃንድል ማድረግ እንዳለበት፣ ትዳሩን ሃንድል ማድረግ እንዳለበት፣ ልጆቹን ሃንድል ማድረግ እንዳለበት፣ ገንዘቡን ሃንድል ማድረግ እንዳለበት የእግዚአብሔር ጥበብ በሁሉ ነገር ውስጥ ይሰራል። ስለዚህ እነዚህ ሰዎች አልተማሩም። ይሄን ጥበብ ከየት አገኙት አሉ። እግዚአብሔርን ስትፈልገው እግዚአብሔር አፉ ከፈተና ጥበብን ሰጣቸው። ከዛ ምን አሉ? ራሳቸው እኮ ነው ሰዎቹ ተናግረው አይደለም። ከዛ ምን እንደሚለው መጽሐፍ ከኢየሱስ ጋር እንደነበሩ ማወቃቸው። ይሄ ጥበብ የመጣው ምንጩ ከእሱ ጋር ነበር የሚውሉት፣ ከእሱ ጋር ነበር፣ ከኢየሱስ ጋር ነበር የሚውሉት። አልተማሩ፣ ምንም የላቸው። ነገር ግን የሚያስደንቅ ጥበብ ካፋቸው እየወጣ ነው። ሰውን የሚያድን የሰውን ነገር የሚቀይር ውስጥን የሚለውጥ ነገር ካፋቸው እየወጣ ነው። ወገኖቼ ከእግዚአብሔር ቃል ጋር ስትሉ ሳታውቁት እናንተ ስትናገሩ ተናጋሪ ሆናችሁ ታገኛላችሁ ራሳችሁ። የእግዚአብሔር ጥበብ ካፋችሁ ይወጣል። የእግዚአብሔር ማስተዋል ካፋችሁ ይወጣል። ለምን? ቃሉ ስትበሉት የእግዚአብሔር መንፈስ የሰማይን ጥበብ ውስጣችሁ ምን ያደርጋል? ይተክለዋል። ያን ጊዜ ስትቀመጡ ፍሎ የሚያደርግ ነገር በጣም የሚገርም የእግዚአብሔር ቃል የማይናገር ነገር የለም። ለህይወታችሁ በየትኛውም አቅጣጫ ኢንስትራክሽን አለ። ስለዚህ በቃሉ የተሞላ ሰው ስታወሩ ጥያቄው ሲመጣ የምትሉት ነገር አለ። ኢንስትራክሽን ይወጣል፣ ጥበብ ይወጣል። ነው ይሄ ነገር የሚሰራው እንደዚህ ነው። ክብር ለኢየሱስ ይሁን። ለምን? ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ ጓዳዎቹ ደግሞ በእውቀት ይሞላሉ ይላል። ስለዚህ የትኛውም ነገር የሚሰራው ቤት ነው፣ በሰማይ ጥበብ ነው። ስለዚህ እነዚህ ሰዎች
በዚህ መጠን እዚህ ምን መቶ ጥፍ ይቀበላል በሚመጣው ደግሞ የዘላለም ህይወት። ስለዚህ ስለሱ ታይም ጊዜ ነገር እምሰቆ እግዚአብሔርን በመፈለግ ውስጥ ቃሉን በማንበብ ውስጥ በጸሎት ውስጥ በዛ ውስጥ አልፈ የማገኘው ጥቅም እንዳለ ሰው ነው። ለዚህ ነው ወገኖች ዛሬ ቤተክርስቲያን ብዙ ሰው ከዚህኛው ዓለም ያኛው ጥቅም ላይ ገባው ያኛው ጥቅም ላይ በጣም ያር ስማርት። ስለዚህ በየትኛው ማጣጣን እንከሳቀሳለን ያን ለማግኘት እግዚአብሔር ይስበከን ዛሬ ህዝቤ ነው እግዚአብሔርን ለማወቅ ያለን አፒታይት እግዚአብሔርን ቃል ለማወቅ ያለን አፒታይት በአለም ላይ ነው ነው ያኛው ከጨምሮ ይሄኛው ከቀነሰው እግዚአብሔርን ማወቅ ነው። እግዚአብሔር ለኔም ለናንተ ይሄን መልእክት ሲናገረን በህይወታችን ውስጥ እግዚአብሔርን መፈለግ እግዚአብሔርን ማወቅ እንዲመጣልን ሃሌሉያ። ወገኖች እግዚአብሔር ወቁኛ ነው ለማንም ጥቅም አይደለም ለራስ ለሱስና ወቁኛ ላይ የሚመጣ ነገር እንዳለ ስላወቀ ነው። እግዚአብሔርኛ ወቁና አላወቀ ምንም የሚጎልበት ነገር የለም። እሱን ስናወቅ የኛ መልካከት ይቀየራል የኛ ህይወት ይቀየራል ረፍት ይበዛልና ሰላም ይበዛልና እንበረታለን። አምላካቸው የሚያውቁ ይበረታሉ ያደርጋሉ። ዳንኤል 10:32 ላይ እንደዛ ነው የሚለው ምንም ነው አምላካቸውን የሚያውቁ እሱን ስታውቅ ምን ታር ማለት ትጀምራለህ። ቸርቹን ታብሮ አይደለም ተናገር ብሎ አይደለም አምላክን ስታውቅ ትወጣለህ ለሰው እግዚአብሔር ነገር ትናገራለህ። የእግዚአብሔር ነገር ያውቅ አምላካቸውን የሚያውቁ ያደርጋሉ ሲባል ወጥቶ የሚያደርግ ተገፍቶ አይደለም ተቀስቅሶ አይደለም ነገር ግን ገፍቶ ስራ ቦታ ሲል ስላምላኩ የሚናገር ለምን አምላኩን ያውቃል። አምላካቸውን የሚያውቁ ማለት ታሪ ይበረታሉ ምን ያደርጋሉ ያደርጉ ማለት ኤክስፕሬት ያደርጋሉ ወጥቶ ይበዘብዛሉ ወጥቶ ይፈውሳሉ ወጥቶ ያጣናሉ እግዚአብሔር ሕያው ነው ያለው God is real ይላል እግዚአብሔር ዛሬ የሚሰራ አምላካቸውን የሚያውቁ እነሱ ይበረታሉ ያደርጉ። እንዲህ አይነት ትውልድ እግዚአብሔር ይፈልጋል። እየሰማ እየተመለከተ እዛን ስብከት የሆነ ቦታ ይሰብካል የሆነ ታምራት ይመጣል እሱን ያየ ይመረለስ ህዝብ አይደለም ነገር ግን አምላኩን አውቆ እየወጣ የሚያደርግ ህዝብ። ክብር ለኢየሱስ ይሁን። ቃሉን የሚናገር ህዝብ ቃሉን የሚያውጅ ዘመኑ ተፈጽሟል ወደ እግዚአብሔር ቅረብ የሚል ወደ ይወጣ ከጨለማው ወደ ብርሃን ብሎ ስለ አምላኩ መናገር የሚችል ህዝብ። እግዚአብሔር እውቀት ስትፈልግ እግዚአብሔር ጥበብን ይሰጣል። የእግዚአብሔር አፍ ከፍታን ማስተዋል ይሰጣል። አንደርስታንዲንግ በህይወት ላይ ይበዛል። እግዚአብሔር በመፈለግ ውስጥ እርሱ ለቀኖች ደህንነትን እስቲ የሚቀጥለው ፈስላምበል እርሱ ለቀኖች ደህንነትን ያከማቻል ያለ ነውር ለሚሄዱ ጋሻ ነው የፍርድ ጎዳና ይጠብቃል የቅዱሳን መንገድ ያጸናል። የዚያን ጊዜ ጽድቅን እና ፍርድን ቅንነትን እና መልካም መንገድን ሁሉ ታስተውላለህ። ጥበብ ወደ ልብ ትገባለችና እውቀትም ነፍስን ደስ ታሰኛለችና። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቴክ ማዝለ ተመልከቱ እዚህ ጋር ምንድነው የሚለው ያኛው ደህንነትን ያከማቻለህ እዚህ ጋር ደግሞ ምንድነው የሚለው he holds success in the store ለማ ለአፕራይት ለጻድቁ እሱን ለሚፈልገው ዛሬ የሁሉም ሰው ጥያቄ ምንድነው ብትሉት የዳነም ያልዳነም ሰው ምን ይፈልጋል? ሰክሰስ ወጣቶችን ተነስተው ምን ሰክሰስ በህይወታቸው ይፈልጋሉ? ሁላችን በገንዘብ ሰክሰስ እንፈልጋለን። በስፖርት ሰክሰስ እንፈልጋለን። ፌም ሆኖ መታወቅ ስም ዝና ለምን ሰክሰስ ብሎ ሰው የሚለው ነገር የትኛው ነገር በትመለከቱ ሰው ለምን እንደሆነ የሚደክመው ለሰክሰስ የሚገርም እግዚአብሔር ግን ማለት እሱን ለሚፈልጉ እግዚአብሔር ሰክሰስን በስቶሪ ያስቀምጣላቸው። አሜን። ክብር ለኢየሱስ። እውነተኛው ሰክሰስ ምንድነው ብትሉ እግዚአብሔር ለእናንተ ያስቀመጠው ነገር። አሜን። ክብር ለኢየሱስ። ምን እሱን የሚፈልጉ ሰዎች ከመልካም ነገር አይጎሉ። አሜን። የሚጸልዩ ሰዎች ቃል የሚሉ ሰዎች እግዚአብሔር የሚሉ ሰዎች ቸርች የሚሉ ሰዎች ከመልካም ነገር አይጎሉ። እግዚአብሔርን የሚፈልጉ ሁሉ ከመልካም ነገር ምን አይሉ አይጎሉ። ስለዚህ እሱን ስትፈልገው እግዚአብሔር በስሙ ስላለ ሰክሰስ ምን ያደርጋል ያከማችልሃል። ከዛ እውቀት ወደ ልብህ ጥበብ ወደ ልብህ ትገባለች። እውቀትም ነፍስህን ደስ ታሰኛለች። ደስታም ያለው ሀዘንም ያለው
ያስና ሰው ማይወት ይደሰታ። ስለዚህ ነፍሳችን በሚታየው ነገር የምትመላለስ ከሆነ አንድ ቀን ሆነ ነገር ደስ ይለናል፣ አንድ ቀን ደግሞ ነገር ዝቅ ሲል እናዝናለን። አንድ ቀን ይከፋል፣ አንድ ቀን እንስቃለን። ለምን? ነፍሳችን በሚታየው ነገር። እዚህ ክፍል ጋር ሲናገር ግን እውቀት የእግዚአብሔር እውቀት ግን ነፍሱስ ከገባ እውቀቱ ምን ያረጋል? ነፍስን ደስ ያሰኛል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር እውቀት ሁሉ ቀን በነፍሱ የሚቀበል ሰው ምንድነው? ደስተኛ ነው። ደስታው ከሁኔታ ይወጣል። በቃ ሲነሳ አንዳንድ ጊዜ እኮ አለው ወገኖች፣ ተጽዕኖ ስንሆን ጠዋት ምንም ነገር ሳይሆን ነፍሳችን አዝኖ ይመስላል። በቃ አእምሯችን ተይዞ ሰው ስናገኝ ሰላም ነው በዛ ዊዶሞ አናቅ ነፍሳችን ውስጥ ግን ይሆናል ሐዘን በደስታ እዚህ ነው አንዳንድ ጊዜ ጠዋት ሰዎች ስታገኝ ሰው በዛ ነገር ነው የሚገናኛቸው። ለምን ሰው የሚያንጸባረቀው በውጭ በነፍስ ውስጥ ያለው ነገር የልብ ደስታ ፊት ላይ ያበራል። ልብ ውስጥ ያለው ነፍስ ውስጥ ያለው ደስታ ፊት ላይ በእግዚአብሔር እውቀት ግን እየተሞላ ስትነሳ በእግዚአብሔር እውቀት ስትሆን ጠዋት ማለዳ ሳታውቀው ምንድን ነው ደስ የሚል ልቤን ደስታ የሆነው ምንድን ነው? ሐሴት የማደርግበት ይሄ ሚስጥር ምንድን ነው አለች። የእግዚአብሔር ስራ ነገሮች ተለውጦ አይደለም ያገኘሁት። አንዳንድ አይመስላችሁ ቢሆን ምን አግኝቼ ነው ትላለ። ምን ሆን ያገኘሁት ነገር አለ። ምንም ሳናውቀው ግን የሰማይ ደስታ ውስጣችን ነው። ስለዚህ እውቀት ወደ ነፍስ ትገባለች፣ ውስጥንም ደስታ ሳይገባች። ምሳሌ ምዕራፍ አንድ 22 ዘጠኝ እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችን ፌዘን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ የዚያን ጊዜ ጠሩኛል፣ እኔ ግን አልመለሰም። ተግተው ይሽኛል፣ ነገር ግን አያገኙም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬንም አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላቂዎች ከጥበብ መራቅ ይገላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። አሜን። ክብር ለኢየሱስ። ተመልከቱ፣ ምና አላዋቂዎች እናንተ አላዋቂዎች እስከ መቼ አለማወቅን ትፈቅዳላችሁ? ፌዘኞች ፌዘን ይፈቅዳሉ፣ ሰነፎች እውቀት ምን ያደርጋሉ? ይጠላሉ። እውነት ነው፣ እግዚአብሔርን ማወቅ ጊዜን ይጠይቃል፣ ማንበብ ይጠይቃል፣ መጸለይ ይጠይቃል። የሚያስከፍለው ነገር አለ። ያ እውቀት በሰው ህይወት ላይ የሚያመጣው ነገር አለ። አንዱ ትልቁ ነገር እግዚአብሔር እዚህ ክፍል ላይ የሚላቸው ምንድን ነው? እግዚአብሔር ማወቅ ሰነፎች እግዚአብሔር ማወቅ ጠልተዋል። የትኛውም በምድር ያለ ፕሪንስፕል ብትመለከቱ፣ ትምህርት ቤት ስንማር ማንኛችንም አጥንተን ተምረን ጥሩ ውጤት ብናመጣ ዩኒቨርሲቲ ብንገባ ከዛ ደግሞ መልካም ነገር እንዳይመጣ የትኛውም ተማሪ አለ። ነገር ግን ጎበዝ የሆነው ተማሪ ጨዋታን ኢንተርቴን የሚያደርግን ነገር ሰክሪፋይ አድርጎ ከዩኒቨርሲቲ በኋላ ያለው ኑሮውን ተመልክቶ አጥንቶ ጥቅሙንም በዛ ውስጥ ያለውን ዋጋ ለመክፈል ወስኖ ተምሮ ጨርሶ የሚፈልገው ደረጃ ይደርሳል። ይሄኛው ተማሪ ደግሞ ያውቃል፣ ውጤቱን ያውቃል። ግን ምንድን ነው ምን አለበት? ስንፍና አለ። ከስንፍና የተነሳ እውቀትን ይጠላል። ስለዚህ እውቀትን መጥላቱ ደግሞ በዚህ ምድር ላይ ባለው ነገር ከዛኛው ከጎበዘው ከተማሩ ሰውዬ እዚህ ምድር ላይ ባለው ኑሮ መበላለጥን ያመጣበታል፣ ኑሮውን ይቀይረዋል። እዚህ ግባ ሲናገር እናንተ ሰነፎች እውቀትን የምትጠሉ ስለዚህ እነዚህ ሰዎች የሆነ ታይም ላይ ግን እግዚአብሔር ይፈልጉታል። ጥፋት በመጣባቸው ጊዜ፣ ክፉ ነገር በመጣባቸው ጊዜ፣ በሕይወታቸው መከራ በመጣ ጊዜ፣ የተለያየ ችግር በመጣ ጊዜ ተግተው ይሽናሉ፣ ጾም ጸሎት ይገባሉ።
መጽሐፍ ቅዱስ ጻድቅ በመጪው ጊዜ ይጸልያል ብዙ የመከራው ባጣ ጊዜ አያገኝም። አሜን። ጻድቅ የሆነ መከራ ሲመጣበት አይደለም ወንጸሎት የሚገባው፣ የሆነ ችግር ሲመጣበት አይደለም እግዚአብሔር የሚፈልገው። ጻድቅ በመጪው ጊዜ ይጸልያል። ብዙ የተፋቷ በመጣ ጊዜ ወደሱ አይቀርም። ለምን? በመጪው ጊዜ የፈለገው እግዚአብሔር ይጋርደው። አሜን። ይጠብቀው። ስለዚህ በዚህ ክፍል ይፈልግልናል። እውቀትን ጠልተዋልና እግዚአብሔር መፍራት አልመረጡምና ምክሬንም አልፈቀዱም፣ ዘለፋዬን ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከተመመራቅ ይገድላቸዋል፣ ሰነፎችን ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ምን ይላል ያርፋል። እግዚአብሔርን የሚሰማው እግዚአብሔርን የሚፈልግ እግዚአብሔርን የሚያገን ከመከራ ስጋት ሁሉ እንዲህ ነገር ይመጣል ብሎ ከሚያሰጋው ነገር ሁሉ ምን ያረጋል? ምጽፉ ሰዎች ጥቅሶችን ሰዎች ዳንኤል 14 ዳንኤል 11:32 እሺ፣ ሆሴዕ ምዕራፍ 4 እናንተ እስራኤሎች ሆይ እውነትና ምሕረት እውነትና ምሕረት እግዚአብሔርን ማወቅ በመድረስ ሳይለ እግዚአብሔር በመድሩ ላይ ከሚኖር ጋር ክርክር አለውና እግዚአብሔርን ቀርስሙ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተ እውቀትን ጠልተሃልና እኔ ካህን እንዳትሆን እጠላለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችን እረሳለሁ። ተመልከቱ፣ በዚህ በሆሴዕ መጽሐፍ ላይ እግዚአብሔር በሆሴዕ መጽሐፍ ውስጥ በአጠቃላይ መጽሐፉ ስትመለከቱ እግዚአብሔር ስለ እውቀት ከህዝቡ ጋር ሲከራከር እንመለከታለን። ህዝቡ እሱን ካለማወቃቸው የተነሳ የመጣባቸውን ነገር የሚኖሩትን የኑሯቸውን አኗኗር በተመለከተ እየጠቀሰ ይነግራቸው። እዚህ ጋር ምን አለመጥቶ በምድር ላይ ካላችሁ ከእናንተ ጋር እግዚአብሔር ክርክር አለኝ፣ ክርክር አለኝ። በምድር ላይ እግዚአብሔር ማወቅ ምን ብሏል? ጠፍቷል። ብዙ አይነት እውቀት ጨምሯል። ብዙ አይነት እውቀት አላችሁ፣ ግን ከእናንተ ጋር ክርክር አለኝ። እኔም ማወቅ ግን አቁማችኋል። እኔም ማወቅ ሁሉም ሰው ምን ብሏል? ዘግቷል። ስለዚህ ከእናንተ ጋር ክርክር አለ። ከዛ ብላ ህዝቤ ነ ሰይጣን በርትቶበት አለ፣ መከራ በርትቶበት ጠፋል አለ፣ ነገሮች ከፍተውበት ጠፋል አለ። ህዝቤ ምን አቶ እውቀት ነው። በዚህ መጽሐፍ ውስጥ ኤፍሬምን ይጠቅሳል። ኤፍሬም ሲመለከት ኤፍሬም እግዚአብሔር ነው። ከ12ቱ ነገድ አንዱ ነገድ ነው ኤፍሬም። ነገር ግን ብሏል ኤፍሬም ከአሕዛብ ጋር ተለባለቀ፣ እንዳልተገላበጠ ቂጣ ሆነ። መስዋዕቱን ደግሞ ለጣዖት ይሰዋል፣ እንደገና ደግሞ መቶ ለኔ መስዋዕት ይሰዋል ይላል። እስራኤልም እግዚአብሔር ይወቅሳል። እስራኤል የረከሰ ቀውኗል፣ በአሕዛብ መካከል ተቁጧል። ምንም ልዩነት የለውም። ሲወጣ ኑሮ አንድ ነው፣ የተደባለቀ ነገር ነው። ግን ምን ያደርጋል? ይመጣል፣ ይሰዋል፣ መስዋዕት ያደርጋል፣ ይሄዳል። ስለዚህ እኔም ማወቅ ግን ጠፍቷል። የሆኑ ነገር ደግሞ የመጣው እኔ ማወቅ ስላቆሙ ነው አለ። ክርክሩ እግዚአብሔር እዚህ ክፍል ላይ ያለው ይሰዋሉ፣ ያመልካሉ፣ ይዘምራሉ፣ መስዋዕቱ አልተቋረጠም። ነገር ግን ኑሯቸው ላይ ያለው ነገር ሌላ ነገር ነው። የተዋጡበት ነገር አለ፣ የተደባለቁበት ነገር። ከዓለም ምንም የተለየ ኑሮ የለም። ዓለም ያለው ሲስተም ቸርች ውስጥ ገብቷል። ስለዚህ እግዚአብሔር ክርክሩ መዝሙር ቆመ አይደለም፣ ስብከት ቆመ አይደለም፣ ቸርች መምጣት ቆመ አይደለም። ነገር ግን የህይወት ስታይል ተደባልቋል፣ ተቀላቅሏል። ስለዚህ ክርክር አለ፣ ከህዝቤ ጋር ክርክር አለ። ህዝቤን ማወቅ አቁሟል። ስለዚህ ምን አለ? አንተም እውቀትን ጠልተህልና እኔም ካህን ላትሆን የተመኘሁ። ክህነትን ያለ እውቀት ነው። መጽሐፍ ቅዱስ ሲናገር ስለ ኤሊ ልጆች የኤሊ ልጆች እግዚአብሔርን አያውቁም ነበር ምናምንቶች ናቸው። ግን ምን ያደርጋሉ? አባታቸው አገልጋይ ነው ምናምን ካህን ነው፣ ይገባሉ፣ መስዋዕት ሰዋሉ ምናምን። እዚህ ጋር ደግሞ የሚገርም ነገር ያደርጋል። ስለዚህ ምናምን የኤሊ ልጆች እግዚአብሔርን አያውቁም ነበር። እግዚአብሔርን ስለማያውቁ ላይፍ ስታይላቸው የተበላሸ ነው። እግዚአብሔርን አለማወቅ ህይወት ላይ የሚያመጣው ነገር ነው። እግዚአብሔርን ስታውቅ ደግሞ ህይወት ላይ የሚለውጥ ነገር ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን በማወቅ ውስጥ ሆነ የሚያቀርቡት ነገር ነበር፣ የሚሰሙት ነገር ነበር። እግዚአብሔርን ሳያውቁ ደግሞ የሚያቀርቡት ነገር አለ። ስለዚህ እዚህ ጋር ምን አይነት ካህን ነው እግዚአብሔር በአዲስ ኪዳን ካህናት የተሰመረ እኛ ሁላችን ከጨለማ ወደሚደነቅ ብርሃን የተጠራ ቅዱስ ህዝብ ለእርሱ የተለየ ምን ወገን የንጉሥ ኖች ነው።
እያንዳንዳችሁ ከጨለማ ወደ ብርሃን ይወጣችሁ የእርሱን በጎነት እንድትናገሩ የተጠራችሁ ናችሁ። የማን? የንጉሥ ካህን። ግን እግዚአብሔር ምን ካህን ይፈልግ? ምን አይነት ካህን ይፈልጋል? እውቀትን የጠላ ካህን ነው። ትምህርት የጠላ ካህን ነው። እውቀትን የሚፈልግ ካህን መጽሐፍ ቅዱስ ካህኑ የሰራዊት ጌታ እግዚአብሔር ባሪያ ነውና ከአንደበቱ እውቀት ነጥብ ሊወጣ ይገባዋል፣ ህጉን ሊጠብቅ ይገባዋል። ስለዚህ ከካህን ምን ይጠበቃል? ህግ ይጠበቃል። ከካህን ቃል ይጠበቃል። ስለዚህ ይሄ ካህን የሆነ የፈለሰው ከጨለማ ወጥቶ ምን ይጠበቅበታል? ቃል ይጠበቅበታል፣ ህግ ይጠበቅበታል። የእግዚአብሔር ነገር ሲባል ያ እግዚአብሔር ፈቃድ ይሄ ነው ብሎ የሚናገር ሰባኪ ብቻ አይደለም፣ ፓስተር ብቻ አይደለም፣ ነቢይ ብቻ አይደለም። አንተም ካህን ከአንደበት ቃል ይጠበቃል፣ ከአንደበት ምክር ይጠበቃል፣ ከአንደበት ህግ ይጠበቃል። ስለ አምላክ ሲጠየቅ የአምላክ ህግ መርሳት የለብህ። የአምላክ ህግ እንደዚህ ነው፣ በእግዚአብሔር ሰው ውስጥ እንደዚህ ነው። ይሁላችሁ ያ ቃል ሲመጣ ልዩነት የሚያመጣው ይሄ ህግ ነው። የእግዚአብሔር ህግ በካህናት ውስጥ አዲስ ግራን እናንተ የንጉስ ካህናት ነው። በጎነቱ ለናገር የተጠራ ካህናት ወሴት ድስሶስ ፈስሌታ ነው። እንወቅ እናውቀውም ዘንድ እግዚአብሔር እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። ክብር ለኢየሱስ። ተመልከቱ ምን አላቸው እግዚአብሔር መጥቶ። እንወቅ እናውቀውም ዘንድ እግዚአብሔር እንከተል። ወገኖቼ እውነቴን ነው የምላችሁ፣ እስቲ አሁን በቃ እግዚአብሔር ማወቅ እፈልጋለሁ ብላችሁ ብትነሱ ብትፈልጉት ቃሉ ማንበብ ብትጀምሩ እንወቅ እናውቀውም ዘንድ እግዚአብሔር እንከተል። እሱን ደግሞ እንደ ወገግታ ተዘጋጅቶ ምን ሊታወቅ ራሱን ሊገልጥ ሚስጥሩን ሊገልጥ። ስለዚህ ምን እንበል? እንወቅ ምዕራፍ አምስት ላይ በበደላቸው ምክንያት የመጣባቸው ነገር ሆሴዕ ካየ በኋላ ምን አለ? እርሱ ሰብሮናልና እርሱ ይጠግናል፣ እርሱ መትቶናልና እርሱ ያነጻናል፣ በሶስተኛው ቀን በሕይወት ያኖረናል። ስለዚህ ምን አላቸው? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እናውቀውም ዘንድ ወገኖች ልንገራቸው፣ እግዚአብሔርን እንከተል። እግዚአብሔር ለመታወቅ ዝግጁ ነው። እግዚአብሔር ራሱን ለመግለጥ ዝግጁ ነው። እግዚአብሔር ሚስጥሩን ለመግለጥ ዝግጁ ነው። እግዚአብሔር እወቁኝ። ከዛ ምን አለ? ራሱ እግዚአብሔር ተገልጦ በነቢዩ በኩል ከሚቃጠል መስዋዕት ይልቅ ከምታቀርቡልኝ ነገር ይልቅ እግዚአብሔር ማወቅ እኔን ማወቅ መጀመሪያ እፈልጋለሁ። መስዋዕቱ ይቀርባል። መስዋዕቱ አይደለም ዋናው ነገር፣ መቶ መዘመሩ አይደለም ዋናው ነገር። ምን በሉኝ? እግዚአብሔር እወቁኝ። እኔም ማወቅ ከመስዋዕት ይልቅ ምህረት፣ ከሚቃጠል መስዋዕት ይልቅ እግዚአብሔር ማወቅ ሳውልን እንደዛ ነው ያለው በነቢዩ በኩል። በእውኑ እግዚአብሔር ከመታዘዝ እሱን ከማወቅ ይልቅ በሚቃጠልና በሚሰማ መስዋዕት ደስ ብሎ ይመስላልና? እግዚአብሔር ከየትኛውም ነገር አዲስ ኪዳን ላይ ወገኖች ከሁሉም ነገር ይበል። እዚህ ጋር የምንሰዋ መስዋዕት ነው፣ ግን ራሳችሁን ቅዱስና ሕያው ምን መስዋዕት አድርጋችሁ ኑሯችን እግዚአብሔር መንገድ ለእግዚአብሔር የምናቀርብ ሆሴዕ 8:8 እስራኤልም ተለውጧል፣ በአሕዛብም መካከል ዛሬ እንደረከሰ ዕቃ ሆኗል። ለብቻውም እንደሚቀመጥ እንደ ምድረ በዳ አህያ ወደ አሶር ወጥተዋል። ኤፍሬምም ወላጆቹን በእጅ መንሻ ገዛ። ነገር ግን ለአሕዛብ እጅ መንሻ ቢሰጡ እኔ አሁን እሰበስባቸዋለሁ፣ ከንጉሥና ከአለቆችም ሸክም የተነሳ ይደክማሉ። ኤፍሬም ኃጢአትን ለመስራት መሠዊያ አብዝቷልና መሠዊያ ለኃጢአት ይሆንለታል። የሕጌ ብዛት ጽፌለታለሁ፣ እነርሱ ግን እንደ እንግዳ ነገር ቆጥረውታል። መሥዋዕቴን ያቀርባሉ፣ ሥጋንም ያርዳሉ፣ ይበላሉ፣ እግዚአብሔር ግን አይቀበላቸውም። ምን አይላቸው? ምን እግዚአብሔር ምን ያደርጋሉ? አላቋረጡም፣ መሥዋዕትን ያቀርባሉ፣ ሥጋን ያርዳሉ፣ ይበላሉ፣ እግዚአብሔር ግን ምን አይላቸው? በደላቸውንም ያስባል፣ ኃጢአታቸውንም ይቀጣል። እነርሱም ወደ ግብፅ ይመለሳሉ። እስራኤል ፈጣሪውን ረስተዋል፣ መስገጃዎችንም ሰርተዋል። ይሁዳም የተመሸጉትን ከተሞች አብዝተዋል። እኔ ግን በከተማዎች ላይ እሳትን እሰዳለሁ፣ አዳራሾችንም ትበላለች። ክብር ለኢየሱስ። ተመልከቱ፣ እግዚአብሔር እንግዲህ እዚህ ክፍል ላይ የሚላቸው ነገር ኤፍሬም እንደውም ምን ጨምሯል? መሠዊያ ጨምሯል። በፊት ከሚሰዉት ይልቅ የተለያዩ ነገሮችን በሚገርም ሁኔታ አብዝተውለት አሁን መሠዊያ አይደለም ያነሰ። አሁን የተለያዩ አገልግሎቶች አሉ የሚያነሱ በዘመን
የሚያማምሩ ነገሮች ወጫይ ነገሮች ቤተክርስቲያን ውስጥ አሉ። በጣም የሚመች ነገሮች ያበዛናቸው መሰዊያዎች አሉ። እግዚአብሔር የሚመለከተው ወጫይ ሆኖ የበዛው ነገር አይደለም። እግዚአብሔር ግን የሚመለከተው ምንድነው? መሰዊያው ቢያበዛ መስዋዕቱ ግን ያልቀበልም። ምክንያቱም የበዛው ወጫይ ነገር ያማረው ነገር ሙዚቃው ላይቱ ምኑ እሱ አይደለም ማለት እግዚአብሔር። እነዚህ ነገሮች በጣም ድሮ ከነበረው የቸርች ሰን በጣም በስተዋል። በጣም የሚያማምሩ ቸርቾች አሉ፣ ቢልዲንጎች አሉ፣ ላይት አለ፣ ምን አለ፣ የሌለ ነገር የለም። ነገር ግን እግዚአብሔር የእሱን አልመለከተው። ኑሯችሁ፣ ሰውነታችሁ ለአይምሮ የሚመች አገልግሎት ቅዱስና ያው መሰረት አድርጎ ሰውነታችሁን አቅርቡ። በእርግጥ እኔ በልጬባችሁ ከሆነ ከድርጅታችሁ፣ ከስራችሁ፣ ከገንዘባችሁ፣ ከባላችሁ፣ ከሚስታችሁ፣ ከሰዎች በልጬ ከሆነ በቃላችሁ ሰው እያላችሁ በህይወታችሁ ላይ ትበልጥብኛለህ ብሎ መናገሩ ሳይሆን ኑሯችሁ ላይ በልጥ በልጬ ልታል የምናደርገው ነገር ላይ በእርግጥ እግዚአብሔር በልጦብኛል፣ የእሱ እውቀት በእውነት አስፈልገኛል፣ እግዚአብሔር ማወቅ እፈልጋለሁ የሚል ትውልድ እግዚአብሔር ዛሬ የሚናገራቸው ሰው እግዚአብሔር ለራስ የሚተናገር በእሱ እውቀት እግዚአብሔር በእውነት ከእሱ ይልቅ ነገሮችን ያስበለጥንበት ዘመን በጌታ ኢየሱስ ክርስቶስ በፊት ሳለ እግዚአብሔር ሪስቶር እንዲያደርግ ታይማችን ሪስቶር እንዲያደርግ ጊዜያችን ሪስቶር እንዲያደርግ ከእግዚአብሔር ነገር መፈለግ ይልቅ ስጋችን ኢንተርቴን የሚያደርግበትን ነገር ነው ታይማችን የምናጠፋው። ቁጭ ስል ምንድን ማቸው ኢንተርቴን የሚያደርጉ ብዙ ነገሮች አሉ። ስጋዬ ግን መንፈሴ ላይ ለውጥ የሚያመጣ ህይወቴ ላይ ጥበብ የሚጨምር መንፈሳዊ ነገር ላይ የሚጨምር ነገር አለም ስጠይቅ ራሴ ስጋዬን ኢንተርቴን ያደርገው ሳቆሙ ምንም ነገር አልቻለም። ነፍሴ ውስጥ ግን ሀዘን ጨምሮ ሊሆን ይችላል ያየሁት ነገር። ጊዜ ይበላል፣ ነገ ይመጣል። እግዚአብሔር ጊዜ ሰጠኝ፣ አሁንም ጊዜ ሰጠኝ። ኢንተርቴን አድርገህ ተጫውቼ ነው ማሰለኝ። ግን ሁሉ ሰው በመጨረሻው ቀን በጣም ይፈልገዋል። እግዚአብሔር ጊዜ ሰጥቶን እሱን የምናውቅበት እሱን በማወቅ ነው እዚህ ምድር ላይ የምንገለጥበት። እሱ ማወቅ ወገኖች፣ ሰው እግዚአብሔር ማወቅ ባለፈው ዘለላለ ዳይታ እግዚአብሔር ማሰብ ደስ ማለ ታስቦ ማጨነቅ እግዚአብሔር ብቻ። ክብር ለኢየሱስ። ስታስቡት የሚያሳርፍ እግዚአብሔር ብቻ። ብታሰላስሉ ጠዋት ማታ ውስጣችሁ ደስታ የሚፈጥር እግዚአብሔር ብቻ። ብዙ ነገር ታስቦ ጭንቀት ያመጣል አለ። ስለ ስጋ ማሰብ ሞት ነው ጭንቀት ነው ምናምን ይላል። ስለዚህ የምን ነገር ብታስቡ ብታሰላስሉ አንተ ላይ ሰላም አይፈጥርልህም። እግዚአብሔርን አሰቡት ደስ ማለ ታስቦ ደስ የሚያሰብ። ስለዚህ እግዚአብሔር ኑሮዬ እግዚአብሔር በእያንዳንዱ ነገር ሲናገር ወዲያው መንገዳችን የሚቀየር የምንመለስ ለዚህ ብትመለስ መልሳለሁ። የከበረውን ከተዋረደው ብትለይ እንዳፈቀ ተወለ። መቼም እግዚአብሔር ደስ ብሎ ሰው መልስ የሚመለሰው ሪስቶር የሚያደርግ ዳዊት ምናለ ነፍሴ መለሳ ስለ ስሙ በጽድቅ መንገድ መራለ። ሄ ሪስቶር ማይ ሶል እግዚአብሔር ቃሉን የሚልከው ለመሰላችሁ ሊመልሰን ነፍሳችንን ሊመልስ እውቀታችንን ሊመልስ ትክክለኛ ነው ብለን ዋጋ የሰጠነው ቫልዩ የሰጠነው ከእግዚአብሔር ያከበርነው ነገር እንድናይ ቃሉን ልካ ከዛ ሪስቶር ያደረገ ኢየሱስ ክርስቶስ ጌታ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው። በርሱ ካለው ከሰው መንፈስ በቀር ለሰው ያለው የሚያውቅ ሰው ማነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። እኛ ግን እግዚአብሔር እንዲያውቅ ተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ ያለው መንፈስ አልተቀበልን። ተመልከቱ፣ ለአዲስ ኪዳን ክርስቲያኖች እዚህ ክፍል ላይ እግዚአብሔር አምላክ ከብሉይ ኪዳን በተሻለ ሁኔታ የእግዚአብሔርን ነገር ከእግዚአብሔር መንፈስ ነገር በቀር የሚያውቅ የለም። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እግዚአብሔር በሕይወታችን እግዚአብሔር በኑሯችን እግዚአብሔር በምድር ላይ እግዚአብሔር በዘመን ላይ ሊሰራ ያለውን ነገር እግዚአብሔር ዲፕ ነገር የጠለቀውን ነገር ከእሱ መንፈስ በቀር ማንም የሚያውቅ የለም። ለሰውም ደግሞ ሰው ልብ ውስጥ ያለው ነገር ከሰው መንፈስ በቀር የሚያውቅ የለም። እዚህ ጋር ምን አለ? እኛም ከእግዚአብሔር እንዲያው ፍሪሊ የተሰጠንን ነገር እናውቅ ዘንድ የተቀበልነው የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አይደለም።
ስለዚህ ሁላችሁ እግዚአብሔር በነጻ የሰጠን ነገር አለ። ጳውሎስ እዚህ ጋር ሲናገር ነው ያለው በነጻ የሰጠን ነገሮች አሉ። እግዚአብሔር በክርስቶስ ያደረገን ነገር አለ፣ የሰጠን ነገር አለ፣ ያደረገልን ነገር አለ። ያንን ነገር እንድናውቅ ደግሞ እግዚአብሔር ምን ሰጠን? መንፈሱን ሰጠን። ይሄ መንፈስ ቅዱስ ሁሉ ቀን ከኛ ጋር ሆኖ ለመንፈሳችን ምንን ሐሳቡን ፈቃዱን ጥበብን ዕውቀትን መረዳትን ሁሉ ቀን እየገለጠ ክብር ለኢየሱስ። ወገኖች ወለተኛ ምናችሁ ብርታት ያለው ረፍት ያለው የህይወት ጥራት ያለው ምን አይነት ስትሉ ባወቀው መንፈስ ቅዱስ በገለጠን መጣን። መጽሐፍ ሲናገር ምስጢር እንደተገለጠ መጣን ሊያበረታ ለሚችል ነው። ምስጢር እንደተገለጠ መጣን ሰው ይበረታ። ቃሉ እንደተገለጠ እግዚአብሔር እንደተገለጠ መጣን። አንደኛ ቆሮንቶስ ምዕራፍ 15 ላይ ደዘለ 16 ላይ ከተ ምስጢር እንደተገለጠ መጣን ሊያበረታ ለሚችል ነው። ስለዚህ ቻርች ውስጥ ምስጢር ያለ ተገልጦለታል ከረኝ የተገለጠለት ይላል ይበረታ። እግዚአብሔር ምስጢሩን ሊገልጥ ኢየሱስ ሲማርስ ይሄ ምን ነው ሲሉት ለእናንተ እግዚአብሔር መንግስት ምስጢር ነው። ስለዚህ በጣም የታደለ ሰዎች የሰማይ ምስጢር ተንበርክከን ስናነብ ከጎናችን ከውስጣችን ነው የሚያስተምረው ቃሉ የሚገልጥ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ኢየሱስ ማለት እኔ እሄዳለሁ አለ። መንፈስ ቅዱስ ምን ያደርጋል? ይመጣል፣ በውስጣችሁ ይኖራል። እርሱ ስለ ሁሉ ነገር ሃሌሉያ ስለ ሁሉ ነገር ያስተምራችኋል። እሱ ሲያስተምራችሁ ወገኖች ይሄ ጥበብ ማንም ሰው ጋር የለ ጥበብ ነው። እዚህ ቦታ ላይ አንድ በጣም በጣም አዋቂ የሆነ ሰው በዚህ ላይ ሚሊዮነር የሆነ ሰው ግን እግዚአብሔር የሌለው ሰው ሊያስተዳድር ያልቻለው ሊይዝ ያልቻለው እድሜ ከአንተ የሚበልጥ ሰው ያቃተውን ነገር ኤሊዮም ሲናገር ምን አለ? በእድሜ ያረጁ ጠቢባን አይደሉም አለ። ይኸው የእግዚአብሔር መንፈስ ግን ጥበብን ይሰጣል አለ። ስለዚህ የእግዚአብሔር ጥበብ ሲኖረ ስለ ሸመገልክ አይደለም፣ ስላረጀ አይደለም። ያ ጥበብ ግን ትዳር ልትመራ ልጆች ልታሳድግ የሚያደርግ የአንተ እውቀት አይደለም፣ የአንተ እርጅና አይደለም፣ የአንተ ገንዘብ አይደለም። ለሰው ጥበብ የሚሰጥ መንፈስ ቅዱስ ስለ ሁሉ ያስተምራችኋል። ስለ ፋይናንስ ይመክራል፣ ስለ ኑሮ ይመክራል፣ ስለ ጤና ይነግራል፣ ስለ ትዳር ይነግራል። ስለዚህ እንዴት አድርገ ትዳር መምራት እንዳለብህ፣ እንዴት አድርገ ጥሩ ቤተሰብ ማሳደግ እንዳለብህ፣ እንዴት አድርገ ጥሩ ጀኔሬሽን ማፍራት እንዳለብህ፣ ማስነሳት እንዳለብህ የሚመራ መንፈስ ቅዱስ የሰማይ ጥበብ እዛ መጽሐፍ ውስጥ ልጆቻቸው ለጥፋት አይወዱም እነሱን ያየ ሁሉ እነዚህ የተባረከ ዘር ናቸው ይሆናል። ለምን? በሰማይ ጥበብ ልጅን ስላሳደግ በአንተ ጥበብ በአንተ ጭንቀት ወይ ልጄን ምን ይሆናል አለ የሚሰማኝ ከበርጋታ ይቀመጣል ከመከራ ስጋቱ ያልፋል። ነገ እንዲሆንብኛል ብሎ የሚፈራ ብዙ ሰው አለ። ብር አለው ምን አለው እውቀት አለው ፌም ነው እዚህ ምድር ላይ ነገር ግን የወለደው ልጅ ነገ ድረግ ውስጥ ገባ ሆነ ነገ አቅጣጫ ውስጥ ገባ ብሎ የሚሰማኝ ከበርጋታ ይቀመጣል ከመከራ ስጋት ያልፋል። ልጄ ይጠፋል ከሚል ስጋት ነገ ምን አይነት ነገር በሽታ ይገልኛል አሁን ያለበት ነገር ያጠፋኛል ፋይናንስ እንዲሆን ስራ መባረር ምናምን የሚል ሴኪሪቲ እንዲህ ነገር አያሰጋውም አለ። ሃሌሉያ። እግዚአብሔርን የሚያውቅ ሰው እግዚአብሔር ማረፊያ ነው፣ እግዚአብሔር መጠለያ ነው፣ እግዚአብሔር ማሳረፊያ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኢየሱስ ጌታ። እኛ እግዚአብሔር ለሰማዮች ብቻ አይደለም እግዚአብሔርን ማምለክ በዚህም ለኛ ትርፍ ነው። ኢየሱስ ክርስቶስ ጌታ ነው ወገኖች። ያን ዋናውን ይዘናል። አሁን በትርፍ የምንንቀሳቀሰው የዘላለም ህይወት ይዘናል። ያን ህይወት ጨብጠናል። አሁን ግን በትርፍ የምኖር ሰው ነኝ። እዚህ ምድር ላይ ብኖር ለጥቅም እኖራለሁ። ክርስቶስን ማምለክ ለእኔ ሞት ጥቅም ነው፣ ህይወት ጥቅም ነው። እዚህ ላይ ስኖር ጥቅም ነው፣ ጉዳት ነው እያልኩ አይደለም። መቼ እንዲሆናል ያለ ጌታ ወሰደኝ አልልም። እዚህ ምድር ላይ ለጥቅም እኖራለሁ። እዚህ ምድር ላይ ክብሩን አንጸባርቃለሁ። እዚህ ምድር ላይ ሰላሙ በእኔ ይሰበካል። የእግዚአብሔር ሰላም ባንቺ ይሰበካል። የእግዚአብሔር ፍቅር ባንቺ ይሰበካል። ሰው ሲያይሽ ነገር በጠፋበት ዘመን፣ ሰው ሁላ በሚያለቅስበት ዘመን አንቺ ግን ሃሌሉያ። በአንቺ ላይ ግን ብርሃን ይመጣል፣ ክብርሽም ይገለጣል። ምንድን ነው ሲሉ እግዚአብሔር በአንቺ ውስጥ ሃሌሉያ የእግዚአብሔር ከተማ ሆነሻል፣ የእግዚአብሔር አድራሻ ሆነሻል፣ የእግዚአብሔር መገኛ ሆነሻል። ሰው ሁሉ ምን ያሉ ወደ እግዚአብሔር ቤት እንሂድ። እግዚአብሔር በዛ ሰላሙን ይሰጠናል፣ እግዚአብሔር በዛ ያስተምረናል። ኢየሱስ ክርስቶስ ጌታ ነው። ጦራቸውን ይዘው ይመጣሉ። ተዋጊ የሆኑ ሰዎች፣ ተጣይ የሆኑ ሰዎች እግዚአብሔር ጋር ሲመጡ ጦራቸውን ማጭድ ያደርጋሉ። ኢየሱስ ጌታ ነው። አምራች ይሆናሉ። ክብር ለኢየሱስ ይሁን። ፍሬያማ ይሆናሉ። ወደ ሲመጡ ወደ ቤቱ እግዚአብሔር ያስተምረናል። ከዛም ያደርጋሉ ጦራቸውንም ማጭድ፣ ሰልፋቸውንም ማረሻ። እነዚህ ተዋጊ ሰዎች ናቸው። ስንቶቻችን መተን ተዋጊ፣ ተጣይ፣ ክፉ ምናምን የነበረን ሰዎች እዚህ መተን ግን ፍሬያማ ጦራችንን እግዚአብሔር ለውጦ ሃሌሉያ ለሰዎች የምንጠቅም ነገር ከአንደበታችን ከጻድቃ ህይወት ይወጣል ለሚል ከአንደበታችን ህይወት የሚወጣ ሰዎች የምናጻና ሰዎች እኔ ማን ነኝ? ያንን ዱሬ ጨፋሪ እንዲህ እዚህ ያደረገ ሰው ለውጣ እዚህ ጋር ታቆሚ። እኔ ማን ነኝ? ዳዊት አለ እኔ ማን ነኝ? ቤተስ ምንድን ነው እዚህ ያደረስከኝ?
እግዚአብሔር ይችላል። እግዚአብሔር ይችላል። ክብር ለኢየሱስ ይሁን። ጦሩን መቀየር እግዚአብሔር ይችላል። አጥፊውን ለአመድ የነማስ ማረግ እግዚአብሔር ይችላል። ክብር ለኢየሱስ ይሁን። አሜን። ምን ታውቱም ከተ እርማስ ተረጋ። ጠቢብ በጠበው ማይመካ ኢየሱስ አዋቂም በቁጣ ማይመካ የሚመካ ቢኖር ሃሌሉያ የሚመካ ቢኖር ሃሌሉያ የሚመካ ቢኖር እመካለሁ። በትውና ተረትን ነፍሴ የምትወጣው በጥበብ አይደለም። ቀናብዬ የሚሄደው በጥበብ አይደለም። በእውቀት አይደለም። አውስትራሊያ ስለኖርኩ አይደለም። ነገር ግን በየትኛው ማገር ላይ ኢየሱስ ጌታ ነው። ከሁኔታ በላይ ማኖር የሚችል ቀና ማድረግ የሚችል ነገር ሳስብ ደስ ብሎኝ እንዴት ያደረገኝ የምድር ጥበብ አይደለም። የሚመካ ቢኖር በእግዚአብሔር ይመካ። ትርጉም በሚያየው ምሕረትን በሚያየው እኔም በማወቁ ኢየሱስ ጌታ ነው። የእግዚአብሔር መንፈስ የውቀት መንፈስ ክብር ለኢየሱስ ይሁን። ተነስተን ተሰማ